በፕሮፌሰር ፋውዚ አርዞኒ መጽሐፍ ቅዱስና ቁርአን ክፍል 2 የመጽሐፉ ቃል በትክክል የተበረዘ ከሆነ ብዙ የቁርአን ጥቅሶች ትርጉም የማይሰጡ ይሆናሉ። ለምሳሌ በሱራ አልማኢዳ All people of the book, we are told in Surah Al-Maidah, ayah 68, all people of the book, you have no ground to stand upon unless you stand fast by the law, the gospel, and all the revelation that has come to you from our Lord. በምንም ላይ አይደላችሁም ባላችሁ ከጌታም ወዳንተ የተወረደው ቁርአን ከነሱ ብዙዎችን ትዕቢትንና ክህደትን በእርግጥ ይጨምርባቸዋል በካሃዲያን ህዝቦችም ላይ አትዘን ይላል። እንግዲህ በዚህ ላይ የሚናገረው እናንተ የመጽሐፉ ባለቤቶች ተውራትንና ኤንጅልን ከጌታችሁም ወዳንተ የወረደውን እስከምትሰሩበት ድረስ በምንም ላይ አልቆማችሁም የሚላል። ታዲያ ታሪክ ግለፍ ወይም ደግሞ የቃሉ ብረዝ ቢኖር ኖሮ ይህንን እንዴት ሊላችሁ ይችላል? እንዲያውም በዚህ በሱረት አልማኢዳ በምዕራፍ 5 ቁጥር 47 ላይ የእንጅል ባለቤቶች በውስጡ አላህ ባወረደው ህግ ይፍረዱ ይላል። ታዲያ ቃሉ የተበረዘ ቢሆን እንደዚህ ያለ የድጋፍ ቃል ወይም ደግሞ የማበረታቻ ቃል እንዴት አድርጎ ሊሰጥ? በተጨማሪም በሱረት ዩኑስ 10:94 ላይ ወደ አንተ ካወረድነው በመጠራጠር ብትሆን እነዛን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ፣ እውነቱ ከጌታ ዘንድ በእርግጥ መጥቶልሃል፣ ተጠራጣሪዎቹ አትሁን ይላል። ታዲያ ይሄ እነዚህ መጽሐፉ የመጣላቸው ወይም ደግሞ መጽሐፉ የወረደላቸው ያላቸው መጽሐፍ ቃል የተበረዘ ከሆነ እንደዚህ ያለ ከእነርሱ ጠይቅ የሚል የድጋፍ መልእክት ሊተላለፍ አይችልም ነበር። ቁርአን ራሱ ሰዎች ትርጉሙን እንኳን መቀየር ቢችሉ ዋና ቃሉን መሰረታዊ ቃሉን በፍጹም ሊለውጡት እንደማይችሉ ይናገራል። لتبدل لكلمات الله ثالكا هو الفوز العظيم بسوره يونس 10:64 ላይ የሚናገረው እንደዛ ብሎ ነው። እንደዚህ ይላል በሱራት ዩኑስ 10:64 ላይ ያላህ ቃላት መለወጥ የላትም ይላል። ያላህ ቃላት መለወጥ የላትም ይላል። ይሄ በትክክል አድርጎ በግልጽነት የሚናገረው ነገር ቢኖር ያላህ ቃል በፍጹም ሊለወጥ እንደማይችል በምንም አይነት መንገድ ማንንም ሊለውጠው እንደማይችል ነው። እንግዲህ ቁርአን ራሱ የሚመሰክረው ያለው ተውራት ይሆን እንጂል ታቡር በምንም አይነት መንገድ ማንም ሊለውጠው እንደማይችል ነው። ልክ እንደ ቁርአን ደግሞ ለዘላለም የሚኖሩና በአላህ ለዘላለም የሚጠበቁ ናቸው። እንግዲህ በዚህ ቦታ በዩኑስ 10:64 የሚናገረውን በትክክል ከተመለከትን ያላህ ቃላት መለወጥ የላትም። ደግሞ የእርሱ ታላቅ እድል ነው ይላል። የእርሱ የታላቅ በላይነት ነው እንደማለት የሚለን ያለው የአላህ ትልቁ ኃይለኝነት ትልቁ ድሉ የተናገረውን ቃል ሳይለወጥ መጠበቁ ነው። አላህ ጋር አይለወጥም። Triumph victory of Allah is that he is capable of preserving his word.